ውድ የቻናላችን ተከታታዮች ከዚህ ቀጥሎ ይዘላቸው የቀረብ ነው ቪዲዮ ሳይኪ አታክ የሚባለው ሃይማኖትን ማስክ አድርጎ ሰዎችን ቀርቦ ሰዎች ፓወራቸውን ለመስበር ፍቃዳቸውን ለመስበር ሰብዕናቸውን ለመስበር ኔጋቲቭ አታችንግ ስፒሪት ወይም ደግሞ በመናፍ ቃሉ በኩል ኢየሱስ ክርስቶስ ነኝ በየጸበሉ ሴጣን ነኝ እያለ ሰው ላይ የሚጣበቅ መንፈስ የሚጠቀምበት የሰዎችን ጭንቅላት የሰዎችን አስተሳሰብ የሰዎችን ሰብእና በፍርሃት በጭንቀት ውስጥ በመጣል የሚያደርገውን ሲስተም የሚያሳይ ሲሆን በመጀመሪያው ቪዲዮ ላይ አቶ መላኩ የሚባለው ግለሰብ በመናፍቃን ድርጅት ውስጥ የመናፍቃኑ ነብይ ነኝ ባይ ጠንቋይ ወይም ፓስተር የሆነ ግለሰብ ውስጥ የሚያስጨንቅሃለ በጣም ሞታለሁ እያልክ ትፈራለህ ምናምን ብዙ ነገር በሰውየ ውስጥ ይመጣበት የነበረውን የጭንቀት ሀሳብ ሲነግረው የሚታይ ሲሆን በሁለተኛው ቪዲዮ ደግሞ ወንድማችን ሳሙኤል በምስክርነቱ እንደገለጸው አንድን ሴት እንድትሰቀል ሀሳብ ከቶ አስገድዶ የመናፍቃኑ መንፈስ ራሱ እንዴት አድርጎ እንደ ለቀቃት ያሳያል። በሁለቱም ሴናሪዎች ውስጥ የሚታየው ነገር የሰዎችን ሀሳብ በጭንቅላት እና በፍርሃት በጭንቀት ውስጥ በመክተት አንደኛ የመናፍቃኑ መንፈስ በመናፍቃኑ መድረክ ላይ ራሱን ሴጣን እንዲያደርገ እኔ አዳንኩ ብሎ ራሱን ማርኬቲንግ የሚያደርግበት ሴናሪዮን የምናይ ሲሆን፣ በሁለተኛው ቪዲዮ ላይ ደግሞ የምናየው ይህ መንፈስ ራሱ ሰዎችን በየጸበሉ ሴጣን ነኝ የሚል መንፈስ ልጅቷን እንዴት አድርጎ እስክትሰቀል ድረስ ገፋፍቷት ከዛ በኋላ ቤተሰቦቿ ወደ መናፍቅነት ኮንቨርት እንደሆኑ ነው። ይህንን አይነት ሲስተም የመናፍቃኑ መንፈስ ብዙ ጊዜ ይጠቀማል። ይህንም የሚያሳይ ቪዲዮ ወይም ደግሞ ይህንን ኔጋቲቭ አታችንግ ስፒሪት ሳይኪ አታክን እየተጠቀሙ እንዴት አድርጎ ሰው እንደሚጎዱ የሚያሳይ መጽሐፍ ከቪዲዮ በኋላ በጉግል የተለቀቀ ሀው ቱ ዲፌንድ ሳይኪ አታክ እና እንዴት ነው ይሄን ሲስተም የሚሰራው የሚለውን የሚያሳይ መጽሐፍ የለቀቀ ሲሆን ከዛም ጋር እንዲህ አይነት ኔጋቲቭ አታችንግ ስፒሪት የሚያደርገውን ማስኩን የሚያሳይ ዮሐንስ ፋሚል የቴራ ወደ ውጭ ቪዲዮም አብረን ለቀናል። ዮሐንስ ነው ስም ቆመለኝ። እሺ ሰላም ላንተ ይሁን። አሜን። ለሁላችንም ልትሄድ ነው? አዎ። ጌታ ደግሞ ይፈልጋል። አንተዋወቅም አይደል? አዎ አንተዋወቅም። ዮሐንስ ዘለቀ ማን ነው? አባቴ። ነገር ሁሉ ተይዟል። አዎ። አንድ ገስ ጀምር ይበላሻል። አዎ። ጤንነትን አሁን ደግሞ እየታገለ ነው ሰይጣን። አዎ። አንዳንዴ ሲዞርብህ ሁሉ ያለው አዎ፣ ሰውነት ሁሉ ፍስስ ይላል ይደክማል። አዎ። ምን ልሆን ነው እያልክ ነው። አዎ። እንዴ ልሞት ነው ወይስ ምን ልሆን ነው እያልክ ትደነግጣለህ። አዎ። ልብ ሲመታ ያለው አንዳንዴ። አዎ። ትፈራለህ፣ ትጨነቃለህ። አዎ። በዘር ውስጥ ያለ የአምልኮ መንፈስ ነበረ፣ የሰማይ አምላክ እግዚአብሔር የቆየ መንፈስ እርግማን አለ፣ ያንን ሰበርኩት ይልሃል። አሜን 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 አሜን። እጅ በዚህ በሰውነት ላይ ሲያርፍ ያለው ክብር ለእግዚአብሔር ይሁን። የጌታ መንፈስ አትፍራ ይልሃል፣ እድሜ ጨምር ይልሃል ይላል ጌታ። አትሞት በህይወት ትኖራል ይላል። ከእንግዲህ በኋላ ጭንገፋና ሞት በህይወት አይሆንም ይልሃል። አሜን። እሰይ በል ውስጥ፣ እሰይ በል ውስጥ። ብትፈልግ መቀመጥ ትችላለህ፣ ብትፈልግ መሄድ ትችላለህ። የጌታ መንፈስ ከላይ ላይ ሲያራግፍ ነው ያየሁት። አሜን። ኢየሱስ ጌታ ነው። አሜን። ተባረክ። አሜን። ተቀመጥ ይሻላል፣ በቃ ከቅባት ጋር። አረ ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር አምጡ። እስቲ ቤቶት ገብቷል፣ እግዚአብሔር ቤቶት ገብቷል፣ ቤቶት ገብቷል። አሜን። ኦላ ድራ ለፈጋና መካቴና መካቴና መሰቶ እጄን ተመልከቱት እስቲ። ሮኮለቲና ማሰካማቴ ለበት የመንፈስ እሳት ወደ እርሶ እየመጣ ነው። አሜን። ብሎ ትሮሎቶ ፓወር ሃሌሉያ። የሚጨነቁበት የሚጠበቡበት አንድ ልጅ አለው፣ ዘካርያስ የሚባል እውነት ነው። ምኖት ነው? ልጄ ነው። ኩራካት ያለቅሳሉ፣ በጣም አለቅሳሉ፣ ይጨነቃሉ። ውጭ ሀገር ሄዶ ለትምህርት ሄዶ ኢንቴግሬትድ ኢንጂነሪንግ የተማረ ነበረ። ከዛ ተበላሽቶ መጣ።
እሺ አሁን ሶስ ጀመረ አሁን ወደ አምስት አመት ሆነ ከቤት ምስራ አይሰራም አይማርም ሙሉ ነገር ተዘግቶበታል የት ነው አሁን ያለው አሁን ከኔ ጋር ነው ያለው በጣም የተጨነቅኩበት የማለክስበት ይሁሉት ይሄው ነው ይሁሉት ከላይስ ከታች ድረስ ስሙ ማን ነው ዘካርያስ ይሁሉት ትብታብ እየተበጣጠሰ እየተበጣጠሰ አየው አሜን ለብዙ ጊዜ ነው አሜን ይይ ይይ አሜን ይይ አሜን ሃሌሉያ እንኳን ደስ ያለዎት አሜን ዘካርያስ ሲፈታ አየሁኝ አሜን ሲሮጥ አየሁኝ አሜን አይምሮ ተይዟል ሁለተኛው ተይዟል ብኩን ምናምን ትያርጎታል ሰይጣን ከዚህ በኋላ ግን አይችልም አሜን እንደ ካህኑ ዘካርያስ ይነሳል አሜን ሃሌሉያ አሜን የሰራሁት ጌታ እግዚአብሔር ተባረክ አሜን ሎንቶ ግራታ ሁለት ግሮት እየተፈወሰ አያለሁ አሜን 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 ሙታራሳ ካላፋካና ማስ ከዚህ በኋላ አሜን ግሮት ላይ ችግር አለ አዎ የሰማይ አምላክ እግዚአብሔር መንፈስ ይናገረኛል የሰማይ አምላክ እግዚአብሔር ሲዳስሶት አይቻለሁ አሜን ወይ በሉስቲ ወይ ሲሉአይ እማማ እሺና ይዋቸው እሺ እሺ ነው ስምሽ አይደል ማቱራሴካ ማቶቫንታ የላታ በዚህ አይነት ኦርቶዶክስ ከተመለስኩ በኋላ ይሄን ነበር በዚያ ደረጃ ፍቃድ ውስጥ ያለው አንድ የተያደረኩት ነገር ነግራችሁና አጠቃላለሁኝ በዚህ ምስክርነቴ ውስጥ አንድ ጊዜ ያደረገኝን መንፈሱ ልንገራችሁ ይሄን ነገር እናንተ ቢያጋጥማችሁስ አንድ ጊዜ እኔ በቃ መንፈሱ አድርግ የሚለኝ ነገር ማድረግ ነው እምፈልገውንም ነገር ያደርግልኛል ለአገልግሎት ከ150 ኪሎ ሜትር በላይ ከተጓዝኩ ለአበል ከ700 ብር በላይ ይመደብልኝ ነበር እዛ ያለው ወርልድ ቪዥን የሚባለው የእርዳታ ድርጅት 2 ኩንታል ስንዴና 2 ጀሪካን ዘይት በነጻ ይሰጠኛል ቦርቦር ያንንም አልበላውም ሸጬ ነው ሳንቲሙንም ወስደው እምፈልገውን ነገር ሁሉ ያደርግልኛል ምንም የጎደለብኝ የለም ሰው ዓለሙን ሁሉ ያተርፍ ነፍሱን ግን ያጎድለሱ ምን ይጠቅመዋል ምንም ያ እዛ መንፈስ ውስጥ ያለው አንድ ጊዜ ምን ሆንኩ መሰላችሁ የኦርቶዶክስ ተዋህዶ ቤተክርስቲያን የጥምቀት ባህር ነው የጥምቀት በዓለት ነበር እና እኔ ተከራይቼ የምኖረው ሐረር ቢራ ፋብሪካ ቁጠባ ቤት ነው እና ያው ድርጅቱ ነው የሚከፍልልኝ እዛ ስኖር ጎረቤቶቼ ሁሉ እዛ አካባቢ ያሉት ኦርቶዶክስ ናቸው እና የጥምቀት ለት ነው ትዝ ይለኛል ዶሮ ወጥ ይሰራሉ ሁሉም ሰርተው ይሸታል እና እኔ ቤት የተኝቼ ከጸሎት በኋላ መሬት ላይ እንደዚህ መሬት ወተኛት በጣም ስለሞድ ያው ሐራ አካባቢ በዛት መሬት ላይ የሚተኛውና መሬት ተኝቼ ያለው ሽተተኝ ሲሸተኝ ቢተስቡች ይተዛሉ አያቴ ዶሮ ሲያጎርሰኝ እንዴ በቃ ሁሉ ነገር በሐሳብ ወደ ላይ መጣ አሰቁና ራፈቁኝና ምንም አልኩኝ ዴ ሃሌሉያ በኢየሱስ ጌታ ኢየሱስ ሆይ ዶሮ አምሮኛልና አሁን ዶሮ እንድታመጣልኝ ለምንሃለሁ አሜን ሃሌሉያ አልኩና ተመልሼ የተኛሁኝ ካሳብ ሰመመን ማለት ነው አሁን ከዛ እንደዛ ብዬ ጋደም እንዳልኩ በር ተንኳኳ ከትንሽ ደቂቃ ከአንድ 30 40 ደቂቃ በኋላ በር ሲንኳኳ ከፈተ ዶሮች ልጅ አገልግል ይዛለች እንደማ አሁን ሆስፒታል እንሂድ በሽተኛ አንጠይቅ ይሉኝ ነው በየሆስፒታሉ ይዞኝ ይዞራሉ ታርቶ በቃ መሄድ ነው እና የኔ ልትለይ ነው ብዬ በልብ ያሰብኩ እንደምን ነሽ ደህና ነሽ ጠፋሽ ግቢ አልቆጫለች ጸሎት አረገችና ቀናለች ሰምዬ ቆየው ባርለ ይሁን ጌታ እኮ መንፈስ አሳስቦኝ ምን ይመስል ዶሮ ፈልቼልሃለሁ እኮ ተነስን ብላለች ኦ ሃሌሉያ አንቺ አልኩኝና ዶሮ ጤን ድብን አርጌ በላሁኝ መንፈሱ እንዲያርግ ነበር እኔ የምፈልገውን ነገር ሐሳቡ ወደ እኔ ከመምጣቱ በፊት መጀመሪያ ያዘጋጃል ሰውን ማለት ነው ለኔ የሚሰጠኝ ካዘጋጀ በኋላ ሐሳቡ ወደ እኔ ያመጣዋል ሐሳቡ ወደ እኔ ሲመጣ ሳስበው ነገሩ ይመጣልኛል እንደዚህ ልብስ የምፈልገውን ነገር መንፈሱ ያርግልኝ ነበርና አንድ ቀን ለአገልግሎት ነው ቤተክርስቲያን ይያለው ማለት እዛ ቸርች በቤተ መናፍቃን ውስጥ ይያለው መንፈሱ ጸሎት እየጸለይኩ ይያለ ልጅሙይ ተነሳ አለኝ እሺ ጌታ ሆይ አልኩኝ ተዘጋጅ ለአገልግሎት ሩቅ ቦታ ልካለው አለኝ እሺ አልኩና ሳምሶናይት አለኝ ሳምሶናይቴን አዘጋጀው
ሱፍ ነው የሚለበሰው ከረባት ፕሮቶኮል በጣም መጠበቅ አለብን ያንን አዘጋጀው ትራክቲን መጽሐፊን ከተት ሳምሶናይትን እጂ ጌታ ሆይ ተዘጋጅቻለሁ አልኩ ጸሎት ጀመረ ቀጥታ አቶ ይስራ ሄዳለ አምስት ሳንቲም ጊዜ ውስጥ የለም እሺ አልኩና አቶ ይስራ ሄድኩኝ አቶ ይስራ ሲሄድ ወደ ሂርና የሚወስደው አውቶቡስ ውስጥ እንደገባ መንፈሱ አዘዘኝ ገባው አውቶቡሱ ተነሳ ከመነሳቱ በፊት በመስኮት ቀራውጣለሁ ብር ለመለመን ማለት ነው የማቀው የኛን አባል ትራንስፖርት ለመክፈል ምንም ጊዜ ውስጥ የለም ባይ የለም ሰው ጠፋ መኪናው ተነሳ ሄደ አሁን ረዳቱ ብር ቢጠይቀኝ ምንድነው ምለው ተጨነቅኩ በጣም ሳምሶናይት እግሬ ላይ ነው ያረኩት አልተማመንኩም አይ ቢጠይቀኝ ዳበስ ዳበስ አረግና ሶሪ በጣም ይቅርታ አድርግልኝ ቦርሳዬን ጥያለሁ ሊባስ ዶቢ ነው መሰለኝ እዚህ ጋር ወርደን ይሄ ወርዳለሁ ይሄ በቃ ይሄን ነው ለባይሙሬ እዚህ ተዘጋጀው አሁን ረዳቱ ትኬቱን እየቆረጠ ሲደርስ ኪሪሽ ቦይ ነው የሚባለው እኛ ሀገር እየደረሰ ልክ እኛ ጋር ሲደርስ እኔ ጋር ሲደርስ ወንድሜ ያንተ ሂሳብ ተከፍሏል አለና የሁለተኛው ተቀበለ እኔን መስሎ ይክፈለው እሱ ራሱ መንፈሱ ተቀምጦ ሌላ ሰው ያስከፍል አላቅም አመሰግናለሁ አልኩና ሻንታይን አስቀምጥ ገባም እሜልበት ከተማ ደረሰ ስመለስ ከዛ ቦታ አገልግሎት ስመለስ 700 ብር ተሰጠኝ ለአገልግሎት ያኛው ቸርች ሰጠኝ መደበልኝ አመጣጤን ስነግረው በጣም ተደንቀው ማለት ነው ምስክርነት የሰጠች ከዛ በኋላ ያንን ኪስ ያርጌ ሲሄድ አመንገር ላይ አንዲት ከተማ ላይ እንድቆም አደረገኝ ገጠር ከተማ ናት እዚህ ጋር ወረዳለ እዛ ከተማ ደግሞ መናፍቅ ገብቶ አንድ ቀን ያድር ተደግሞ ነው የሚወጣ እስላሙ ኦርቶዶክስም ይቃወመዋል እና እዚህ ከተማ ምንም የለም እንዴት ጌታ ሆይ እዚህ ወርዳለሁ እዚህ እኮ ማንም የለም ማቀው የለም ሆቴል የለም የታርፋለሁ መንፈሱ እኔ መኪናው ላይ እንዲ ከፊት ለፊት ያለው ወንበር ላይ እንዲ ተደግፌ እኔ አወራለሁ እሱ የሚለው በጣም እየጮለ ነው ይስማኛል መንፈስ ነው ወረድ ይለኛል ዲጌታው ያስከራከረ መጨረሻ ላይ ምን አለ እንግዳውስ መኪናውን ገለብጠዋለሁ አለ አረ ጌታ ሆይ ወርዳለሁ ወርዳለሁ አልኩ ምክንያት በሌ ምክንያት ብዙ ሰው ሊሞት ነው ቆመ ረዳት ወራጅ አለ አልኩ እዚህም ተወርዷል አዎ መልስም አልተቀበልኩ ወረድኩ ከወረድኩ በኋላ በግንብ የታጠረ ትልቅ ግቢ ያሳየኝ ያንን ግቢ ታያለህ አለ አዎ ጌታ ሆይ አልኩ ሂድ ተጠጋለ እሺ አልኩ ተጠጋው እኔ ግንቡ ላይ ጅጭ ጸልይበት የሚል መስሎኛል ምክንያቱም ሰው ኦርቶዶክስ ቤት ሲሄድ ስናደር ነገ የሚተኛበት እዛ መኝታ ላይ እጃችንን ጭነን እንጸልያለን ጌታ ሆይ እዚህ ላይ የሚተኙትን በመንፈስ ገስተ የኛ አባላጆ ወደኛ አምጣቸው ወይ አቃሽተ ብለን መንፈስ እንደዚህ እንጸልያለን ስለዚህ ሁሉ ቀን በጸሎት ትጉ የሚለው መጽሐፍ ቅዱስ ስለዚህ ነው አጋንንት እኛን ለመጣ ስለሚተጋ በዚህ ጊዜ ተጠጋ ሲለኝ ተጠጋው ልክ ግንቡ ጋር እንደ ተጠጋው በል በዚህ ግንብ ዘለልና ግባለኝ እሶ ግቢ እኮ ትልቅ ግቢ ነው በራ አለ መኪና የሚያስገባበት እንዴ ዘለልና ግባለኝ አረ ጌታ ወይ እንዴት አርጌ እንዳልድብሃለኝ እንግዲህ የሚያዘው አምላክ ነው ያንን ግንብ እንዴት አርጌ ዘልዬ እንደገባው አላቅም ሳምሶናይት በእጅ ይሻለው እሱን ኮኳርጎ ይጣለኝ ምን ይሁን ብቻ አላቅም ዘልዬ ገባው ስገባ ግቢ ውስጥ ውሾች አሉ ውሾቹ ተይቷል ውሻ አይደለም በቆጤ በሽታ ይነሳል ውሾቹ ለጥ ብሏል ቤቱ ግቢ ውስጥ ቪላ ቤት አለ ትልቅ ቤት ነው በል ወደዛ በር ሂዳለኝ ሲሄድ በሩ ዝግ ነው ከውስጥ ተቆልፏል ሰው ውስጥ አለ ይመስለኛል መስኮቱ ክፍት ነው ሰው ውስጥ ይኑር አይኑር አላውቅም እኔ ማውቀው ነገር የለም ብቻ በር ዝግ ነው መስኮቱ ክፍት ነው ሂድ ወደ መስኮቱ ተጠጋለኝ ልክ ወደ መስኮቱ ተጠጋ ሲለኝ ላበላበንኩ ማህረቤን አውጥቼ ራሴን እየጠረኩ ወደ መስኮቱ ስጠጋ ልክ መስኮቱ ጋር ስደርስ አይምሮዬ ድብልቅልቅልቅ አለብኝ ልክ አደጋ ሊደርስባችሁ ሲል ፊታችሁ ላይ የሚታይ ብዥታ ልክ እንደዛ አይነት ተፈጠረብኝና በኔ ውስጥ ያለው መንፈስ ቶሎ በል ዝለልና ግባ አለኝ በመስኮት ዘልዬ ሰው ቤት ልገባ እኮ እሺ አልኩና እኔ ራሴን አላቅም በዛ ሰዓት መንፈሱ አዘዘኝ ዘልዬ ሳምሶናይትን ጣልኩና ዘልዬ ልገባ ስል አንዲት ልጅ አንገቷ ውስጥ ገመዱን አንገቷን ልታስር ልትታነቅ አንገቷን ገመድ ውስጥ ስታስገባ እኔ ዘልዬ ስገባ አኩል ሆነ አጠገቧ ቢላዋ አለ የተሳለ በቢላዋ ራሷ ወልታ ለመግደል አስባ በራሷ ላይ እጇ አልጨክም ቢላት በገመድ ልትታነቅ ስትል ገመዱ አጠገብ ቢላዋ አለ ጠረጴዛው ላይ ልክ ስወርድ ዘልዬ ስገባ አጠገቤ ቢላዋ አገኘ ከላይ ቆረጥኩት ወደቀች እዚህ ጋር ልጧት ደም ሆኗል ደነገጠች ከሰማይ መልአክ መጥቶ ያዳናት ነው የመሰላት ከዛ በኋላ አይዞሽ እህት አልኳት እንባዋ ይፈሳል አወንበር ላይ ሳሎን አስገባውና ብሩ እንዴት እንደሚከፈት ጠይቄ ከፈትኩኝ መጽሐፊን ከፍቼ እሷን መስበክ ጀመርኩ እንዴት ላድናት እንደቻልኩ እሷን እየሰበኳት እያለ ቤተሰቦቿን መንፈሱ እየነዳ አመጣቸው በር ከፍተው መጡ እየተጫወቱ እየተሳሳቁ ልክ ሲደርሱ በር ላይ
ልጅቷ ያመለጠች ያስቸገረች ውሻ ይመስል አንገቷ ላይ ገመድ ተንጠልጥሏል። አንገቷ ልብሷ ላይ ደም አለ፣ ታለቅሳለች። እኔ መጽሐፍ ቅዱስ ይዣለሁ። ሲገባ መጀመሪያ አንደኛ የገባው ጎረምሳ ነው። ጎረምሶች ሴቶችም ወንዶችም አሉ፣ እናትም አባትም አሉ፣ አንድ ላይ ነው የመጡት። ጎረምሳው ልጅ ብድግ አድርጎ እንዳለ ወሩር ይለኝ በመስኮት ይወረውረኛል። 28 29 ዓመት ነው፣ ጎረምሳ ነው። ትልቅ ነው ሰውነቱ፣ አጥንተ ሰፊ ነው። እና ልክ ሲገባ ሲያይ ደም አለ አንገቷል። ምንድን ነው ብሎ ልክ በድንጋጤ በቁጣ ሲባርቅ ተላቁሰ እሰው ቤት ገብቶ ማፍጠር ለሱ ከአይምሮ በላይ ሆነና ደንግጦ እሺ አለና ወዲያ ኩምሽሽ አለ። ሁሉም ገብቶ በተራ በተራ ቁጭ አሉ። አባትም እናትም ሁሉም ፍርሃት በቃ ደነገጡ። በላ እች ልጅ ምክንያቱን ልንገራችሁ፣ እንዴት ላድናት እንደቻልኩ ጌታ እንዲህ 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 አድርጎ ልኮኝ አዳናት ብዬ መሰከርኩላቸውና እንዴት እንዳዳንኳት አሁን ጌታ እንድመሰክርላት ልኮኝ ነው የመጣሁት። አሁንም እናንተም እንደሷ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ካልተቀበላችሁ እሷን ትሞታለች፣ እሷን የሚገል መንፈስ እናንተን የሚገላችኋል። ጌታን ተቀበሉ። ውድ የቻናላችን ተከታታዮች ከቪዲዮ ማየት እንደምትችሉት እነኚህ ቤተሰቦች በሰላም ከሚኖሩበት